ጌታ ሰነፍን ሰው ለጸጋ ራሱ አይመርጠውም። ለምንድን ነው ሐዋርያትን ከሥራ አንዱን አሳ ሲያጠምድ አንዱን በሬ ሲያቀና አንዱን ግብር ሲሰበስብ የጠራው? እግዚአብሔር ለክብር እንኳን የሚጠራቸው ሰራተኞችን ነው። ሰነፍ ሰው በሰማይም በምድርም ርስት የለውም። የእንቅልፍ ብዛት የተቦጫጨቀ ልብስ ያስለብሳል ያለ ሰሎሞን ለዚህ ነው። ሰነፍ ሰው በምድርም አይከብርም በሰማይም አይከብርም። ይህን ነው እግዚአብሔር ያደርግ።